ጎመውን አተንፍሰው እኔ ልተንፍስ ለምን እንደምንም በያሳድራታል እኛም ነቅተናል ጉርጓድ መሰናል አለቻይ ድመት ንጫውን ስትላት እኮ ነው ምንድነው መትቀባጥረው ቶሜን ዲጄሪን በአማርኛ ለተርጉምልብዬ ነው ማግባት ክፋት የለውም ግን ጥድፊያው ምን አመጣው ወይ ግን ተጋባተ ሲበረም ባቃታ ሻፍሽን ዝግ እንዳሞክረው በፍሬንዶችሽ ቋንቋ ምንሽ ይቀራል እንጂ እርግጫው ምንድነው ይያልኩሽ ነጋሽ ይፈሩ እንደ ህጎት እኮ ነው አይ እኔ ምን ያስፈራኝ ጥርጣሬ ይችላል ነው ወደ ስተት ተመራለች ወይኔ ጉዴ ለምን እንደሚያሽጉ ጉድ ሆንኩል ልጅ የተወሰኑ ባለስልጣኖች አጎተን አሳልፈው እንዲሰጧቸው ይፈልጋሉ። ጠላቶቻችሁ እየተከታተሏችሁ ሊሆን ስለሚችል ተጠንቀቁ ነው ማለት። ታረጋጋንጀ አንተ እንዴት ነው የሚያረግ? ማነሽ ደሞች? ችግር አለ እንዴ? ተወኛልኩ ተወኝ። እንደ ያሪኮ ከተማ እኔን በጮት ልታፈርስ ነው እንዴ? እሷና ጥቼ መኖራለች። መቼም ፍቅር ያለበት ሰው ይሰጋል። ቃሉስ የሚለው ይሄን ማለት ነው። የእምነት ተስፋ ፍቅር አብረው ጸንተው ይኖራሉ። ከሁሉ ግን ፍቅር ይበልጣል አይደልም? ራስን መገባት እኮ የሌሎችን በማፍረስ አለ ካሲና ካሲና ሄ መነሻ መድረሻ